قاعد معنا زبدك. لجرس. ሰላም ሰላም፣ ውድና የተከበራችሁ የምስራቅ ለኑር ለልጆቼ ቤተሰቦች በመላው ዓለም ያላችሁ ኢትዮጵያውያን፣ ኤርትራውያን እንኳን ሰላም መጣችሁ ወደ እኔ ቤት። ሙስሊሞቹም አማኞቹም የኦርቶዶክስ እምነት ተከታዮች በሙሉ እንኳን ሰላም መጣችሁ ወደ እኔ ቤት እያልኩኝ ዛሬም በሌላ ቪዲዮ እስኪ ከብቅ ብያለሁ ማለት ነው። ጠቃሚ ነው ብዬ ቡና እየጠጣሁ ለእኔ ሳነበውና ሳየው ጠቀም የሚል ነገር ነው። አንዳንዴ ብዙ ጊዜ ቁጭ ስል ያው ንባብ ነገሮችን አነባብባለው ማለት ነው። በሐኪምም ዙሪያ ምናምን ሌላ ነገር ሳይሆን አንዳንድ ታሪክ ጠቀስ ነገሮች፣ በሕክምናም ዙሪያ ያሉ ነገሮችን ማንበብ በጣም ውስጤ ነው፣ ወዳለው ለራሴ ያህል ማለት ነው። እና ቡና እየጠጣሁ እስኪ ቆይ ያነበብኩኝ ለምን ለቤተሰቦች ቪዲዮ አልቀርጽም በሚለው ነው የመጣሁትኝ። እና ዛሬ ደግሞ ይዤላችሁ የመጣሁት ይጠቅማችኋል ብዬ አስባለሁኝ። ብዙ ጊዜ እንደዚህ አይነት ነገሮችን አንዳንድ ነገሮችን አነባለሁ ማለት ነው። ዋና ዋና ነጥቦችን አንስቼ ራሴ ካነበብኳቸው ጠቃሚ ናቸው የሚሉትን ምልክቶቹን፣ ይሁን ማስታገሻ ነገር ያላቸውን ነገሮች አነብላችኋለሁ። በመደዳው ሙሉውን ሳይሆን ዋና ዋና ይጠቅማል የሚሉትን ወጣ ወጣ አድርጌ እንትንላችኋለሁ ማለት ነው። ይጠቅማችኋል ብዬ አስባለሁኝ። ቪዲዮን ከወደዳችሁት ላይክ፣ ሼር፣ ሰብስክራይብ ማድረጋችሁን አትርሱ። በደውል ምልክቷ ኖቲፊኬሽን እኔ የምለቃቸው ቪዲዮዎች እንዲደርሷችሁ እስከ ደውል ምልክቷ ጭምር ሰብስክራይብ አድርጉና ቤተሰብ ሁኑ። አብረን እንጓዛለን፣ እናድጋለን። ታግዙኛላችሁ ማለት ነው። እያገዛችሁኝ ነው እዚህ ያደረሳችሁኝ። ወደፊትም የእናንተ እገዛ ያስፈልገኛልና አግዙኝ። ከጎኔ ሆናችሁ እያበረታታችሁኝ፣ እያያችሁ ሁሉን ነገር እያደረጋችሁልኝ ስላላችሁ ከልብ አመሰግናለሁ። እግዚአብሔር ያክብርልኝ፣ ክፉ አይንካችሁ፣ ኢትዮጵያ ለዘላለም ትኑር እያልኩኝ ሁላችሁንም ከልብ ነው የማመሰግነው። የማታ እንጀራ ይስጣችሁ፣ በስራችሁ ስኬታማ ሁኑ፣ የልባችሁ መሻት ሁላ ይፈጸምላችሁ። ያላገባችሁ ፈረሃ እግዚአብሔር ያደረበት ትዳር ይስጣችሁ። ያገባችሁ ፈረሃ እግዚአብሔር ያደረበት ትዳር ቤት ጎጆ ይሁንላችሁ። ያልወለዳችሁ በልጅ ተባርኩ፣ የወለዳችሁ ፈረሃ እግዚአብሔር ያደረባቸው ልጆች ይስጣችሁ። እንደ ኃጢአቴ ሳይሆን እንደ እናትና ልጁ ቸርነት ይችን ፀሐይ ይችን ጊዜ አሳይቶን እናንተ ጋር እንደስች ለማውራት ያበቃኝ አምላክ ክብር ምስጋና ይግባቸው እናትና ልጁ። አሁንም ሰብስክራይብ፣ ሼር፣ ላይክ እንድታደርጉ በትህትና ጠይቃችኋለሁ። አግዙኝ፣ ከጎኔ ሁኑ። ከልብ አመሰግናለሁ። ኢትዮጵያ ለዘላለም ትኑር እያልኩኝ ዛሬ ይዤላችሁ የመጣሁትኝ ደግሞ እንደተለመደው የተወሰኑ አንዳንድ ነጥቦችን ይዤ እመጣለሁ። ዛሬም ይዤላችሁ የመጣሁትኝ ያው እንቁላል ለጤናችን ምን ያህል ጥቅም አለው፣ ምን አይነት ንጥረ ነገሮችን፣ ምን አይነት ቫይታሚኖችን ይዟል፣ እንቁላል መመገባችን እንዴት ምን አይነት ነው፣ ጤናችን በቤታችን ጤናችን በእጃችን ማለት ነው። እንግዲህ እንቁላል ለመብላት ዶሮ ማርባት ይጠበቅብናል። ገዝተንም ይቻላል፣ ግን የበለጠውን እኔ እመክራለሁ፣ ዶሮ እያረባን ንጹህ እንቁላል፣ ጥሩ እንቁላል መጠቀም ማለት ነው። ዶሮ ብዙም ቦታ አትፈጅም። ያው የተወሰነ ቤት ብትሰሩላት ከተማ ውስጥም ማለት ነው፣ ጣሪያ ስር ቤት ቆጥ ነገር ቢሰራላት ማለት ነው፣ እዛው ቤት ውስጥ እየዋሉ ቤት ውስጥ እያደሩ ማጽዳት ብቻ ነው እኛ የሚጠበቅብን። ምንም ማጽዳት ደግሞ ይህን ያህል ንጽህና መጠበቅ የእነሱንም ሆነ ምንም ለእኛውም ነው ማለት ነው። እና ይኸው ውሾችን ራሱ እያጠብን እያጸዳን ሀራቸውን ሽታቸውን ከቤት ውስጥ እያፈስናልን ምንም ትርፋማ የማይሆኑትን ማለት ነው። ዶሮ ግን ብዙ ነገር ትርፋማ ናቸው ማለት ነው። እስኪ ወደ ንባቤ ልግባና ሳላንዛዛው እንቁላል ስንመገብ የምናገኛቸው ሰባት የጤና
ለሰባት አይነት ለጤናችን ሰባት አይነት ጥቅሞች አላቸው። ከእንግዲህ እኔ ከዋና ዋና ካልኩት ነው እንጂ የበለጠውንም ሊኖር ይችላል። ያው እንግዲህ እኔ ካወጣኋቸው ዋና ዋናዎቹን ከምለው ነው። እንቁላል ለጤናችን፣ ጤናችን በቤታችን፣ ጤናችን በእጃችን እላችኋለሁ። እንግዲህ የእንቁላል ለጤናችን ያለው ጥቅም አንደኛ፣ እንቁላል በተለያዩ ንጥረ ነገሮች የበለጸገ ነው። እንደኛ እንቁላል በተለያዩ ንጥረ ነገሮች የበለጸገ ነው። እንግዲህ በተለያዩ ንጥረ ነገሮች የበለጸገ ከሆነ ለእኛ ለጤናችን የበሽታ የመከላከል አቅም እንዲኖረን፣ በሰውነታችን ብዙ አይነት ለውጦች እንዲኖሩ፣ ጥሩ ጥሩ ጤናማ ኑሮ እንዲኖረን ያደርጋል ማለት ነው። እንቁላል በዚህ አጋጣሚ ሳልጠቅስም አላልፈው ለፊት ውበት እንጠቀምበታለን። በጣም ጥሩ ነው። ለጸጉር በጣም ጥሩ ነው። እሽታውንና እንትኑን ካልጠላችሁት ማለት ነው። ያው የሚመቻችሁ ከሆነ ያላችሁበት ቦታ ያላችሁበት ቤት የሚመቻችሁ ከሆነ በጣም ጥሩ ተስማሚ ነው። ለፊት ውበት በጣም ብዙዎች እያስተማሩትና እንትን እያሉት ያለ ነው። በጣም ጥሩ ነው። እንቁላልን እንግዲህ ለምግብነት ብቻ ሳይሆን ለውበት መጠበቂያ ትሆናለች ማለት ነው። አንደኛ። ሁለተኛ በጣም አስፈላጊ ፕሮቲን ይዘት አለው። ሁለተኛ በጣም አስፈላጊ ፕሮቲን አለው። ፕሮቲን ይዘት አለው። ለሰውነታችን ለጤናችን አስፈላጊ የሆነ ፕሮቲን ይዘት አለው። ውይ ያው እንግዲህ እንቁላል ብዙ አይነት ጥቅሞች አሉት ማለት ነው። ሁለተኛ የልብ ጤናን ለመጠበቅ ሊያግዘን ይችላል። የልባችንን ጤንነትን ለመጠበቅ ሊረዳን ይችላል፣ ሊያግዘን ይችላል፣ ሊረዳን ይችላል። የልብን ጤንነት እኔ በነገራችን ላይ እንቁላል ብዙም አልወድም እና በጣም ጥቅሙን ግን ሳነባው አሁን መብላት አለብኝ ብዬ እንዳመንኩና ራሴ እንዳሳመንኩት ልነግራችሁ ነው። እና የልባችንን ጤንነትም ይጠብቃል ማለት ነው እንቁላል። በዚህ አጋጣሚ ልጆች ያሉን ልጆች ለልጆቻችን ማለት ነው በሳምንት ሁለቴ እንኳን እንቁላል ብናበላቸው ጥብሱ የሚከብዳቸው ከሆነ ቅቅሉ የሚከብዳቸው ከሆነ እንደ ፓንኬክ እየሰራን ማለት ነው ትንሽ ፍርኖ ዱቄት አድርገን እንቁላሏን አድርገን እሷም ፈሰስ አድርገን እንደ ቂጣ የለውዝ ቅቤ ቀብተን መስጠት እንችላለን። ትንሽ የለጋ ቅቤ ቀባ አድርገን እንደ ሳንዱች ሰርተን መስጠት እንችላለን። እንትን ያው እንግዲህ ብዙ ጊዜ ቸኮላ ምናምን ነገር ሲበዛም ጥሩ አይደለም እና ለልጆች የተወሰነ በሙዝ ነገር አድርገን እንደ ሳንዱች ሰርተን መስጠት እንችላለን። እንቁላልን በብዙ አይነት መመገብ እንችላለን ማለት ነው። ቅቅል የማይስማማቸው ልጆች ካሉ፣ ጥብስ የማይስማማቸው ልጆች ካሉ፣ አንዳንዴ ቅቅል የሚከብዳቸው አሉ፣ አንዳንዴ ደግሞ ጥብስ የሚከብዳቸው አሉ። እዚህ ሀገር ስንመጣ ደግሞ እንቁላል በቅቅል ወይ በጥብስ አለርጂ የሚወጣባቸው ሰዎችም አሉ፣ እኔ እንዳየሁት ማለት ነው። እንዲህ አይነትም ኬዝ አለው እንቁላል ማለት ነው። ሶስተኛ የልብ ጤንነት፣ አራተኛ እንቁላል ጥሩ የኮሌስትሮልን ኤችዲኤል ደረጃን ያሻሽላል። እንቁላል ጥሩ የኮሌስትሮልን ኤችዲኤል ደረጃን ያሻሽላል። እንግዲህ ኮሌስትሮል ላለበት ሰው በጣም ጠቃሚ ነው ማለት ነው። ብዙውን ጊዜ እዚህ እኔ እንደማየው እንቁላል ሳይበስል ነው አይን ይሉታል፣ ሳይበስል ነው እንደዚህ ቁጭ ቁጭ አድርገው እንትኑን የሚበሉት ማለት ነው። ቢጫውን እኔ ድሮ ቅቅል እንቁላል በፍጹም ልጅም ሆኜ ጀምሬ አልበላም፣ አልወደውም። ሽታውን ራሱ አልወድም። በዶሮ ወጥ ውስጥ ሲሰራ ራሱ በፍጹም እኔ አልወድም፣ ብዙም አይመቸኝም። እና እዚህ ሀገር ደግሞ የበለጠ ስመጣ እንደዛ ሲበሉት ሳይ እንቁላል እኔ አልበላም፣ አብሶ የዚህ ሀገርን አልበላም። ሀገሬ ሄጄ ያው የተወሰነ ይህን ያህልም ከዚህ ሄዳችሁ ደግሞ ሀገራችሁ ምኑም እንኳን አይበላላችሁም ይሆናል አይደለ? ይዘጋናል ታውቃላችሁ። ያችን ወተት ቀምሳለሁኝ እንጂ ማትሰለቸኝ ነገር ምግብ ምናምን ያው እስከዚህም ነኝ እንትን እላለሁ ማለት ነው። እና እንደዚህ አይነትም ይመገቡታል። እና ለኮሌስትሮል ኤችዲኤል ደረጃን ያሻሽላል ይላል። እንግዲህ ኮሌስትሮል ያለባችሁ ታይታችሁ ይሄን ያለባችሁን እንግዲህ ደረጃውን እንዲያሻሽል ይረዳችኋል ማለት ነው። እኔ ስለማላውቀው የኮሌስትሮልን ነገር ለዛ ነው። አራተኛ፣ አምስተኛ እንቁላል
ትልቅ የቫይታሚን ዲ ምንጭ ነው። እንቁላል ትልቅ የቫይታሚን ዲ ምንጭ ነው። አዎ ቫይታሚን ዲ እኛ ብዙ ጊዜ ቫይታሚን ዲ በአትክልቶች፣ በፀሐይ ብርሃን በምን ማግኘት አንድ ነገር ሁል ጊዜ የምናገረው ነገር ማለት ነው። እንደ ደጋጋሚ እንዳይሆንባቸው እኛ አፍሪካውያን የፀሐይ ብርሃን ቶሎ ሰውነታችን ስለማይቀበል እኛ ሁል ጊዜ በሰውነታችን ቫይታሚን ዲ እጥረት እንዳለብን እወቁ። እና ሁል ጊዜ ሰውነታችን ቫይታሚን ዲ በቂ የቫይታሚን ዲ እንትን አይኖረንም፣ እጥረት ይኖረናል። ስለዚህ በተቻለን መጠን ቫይታሚን ዲ የያዙ ምግቦችን ቫይታሚን ዲ የሆኑ መድኃኒቶቹን ምግቦችን ማናገኝ መድኃኒቶቹን መጠቀም አለብን ማለት ነው። እኛ ብዙ ጊዜ በሰውነታችን ጥቁር አፍሪካውያን እንዳለ የቫይታሚን ዲ በጣም የሚያስፈልገን ነው እላቸዋለሁ በዚህ አጋጣሚ ማለት ነው። እና አምስተኛ ትልቅ እንቁላል በጣም የቫይታሚን ዲ ምንጭ ነው። የቫይታሚን ዲ ምንጭ ነው። እንቁላል ብንጠቀም ቫይታሚን ዲ አገኘን ማለት ነው። ከምንመገበው ምግብ ምስር ብንመገብ፣ ባቄላ፣ ብዙ በቃ እንደዚህ ነው ማልላቸው ነገሮች ከቫይታሚን ዲ ብዙ የበለጸጉ ምግቦች አሉና እነሱን ብንመገብ ቫይታሚን ዲ እናገኛለን ማለት ነው። አምስተኛ፣ ስድስተኛ ክብደት ለመቀነስ ያግዛል። አዎ ብዙ ጊዜ እዚህ ሀገር እንትን ሰውነታቸውን ለመቀነስ ሲፈልጉ ቅቅል እንቁላል ይበላሉ። እና እንግዲህ እንዴት ሊቀንስ እንደሚችል እኔ እግዚአብሔር ይቆ በጣም እንዲቀንስላቸው ልጣጩንም ብቻ የሚመገቡትን አውቃለሁ። ልጣጩን ብቻ የሚመገባሉ፣ አስኳላዋንም ይመገባሉ። እና ክብደትን ለመቀነስ ይረዳል ማለት ነው። ይሄ እንጃ ብቻ በጣም አንዳንዴ እንትን ሲሉ ለመቀነስ ሲፈልጉ እንቁላል በሳምንት ሁለቴ ሶስቴ እንደዚህ የሚበሉበት ጊዜ ይኖራል። ብቻ ትኩረት ሰጥቼው አላውቅም እንጂ ማለት ነው። ስድስተኛው ክብደት ለመቀነስ ያግዛል። ሰባተኛ የአይን ጤንነትን ለመጠበቅ ሊያግዝ ይችላል። የአይን ጤንነትን ለመጠበቅ ሊረዳን ይችላል። የአይናችን ጤንነት ማለት ነው። አዎ በተለያዩ እንቁላል ብዙ ንጥረ ነገሮች ካሉት ለብዙ ሰውነታችን ክፍል ይጠቅማል ማለት ነው። ማገዝ ከውበት ጀምሮ ከፀጉር ጀምሮ ለፊት ጥራት፣ ለፀጉር እድገት፣ ለሚሰባበር ፀጉር፣ ለፀጉር እድገት፣ ለፊት ጥራት፣ ለውበት መጠበቂያዎች ከመገብነትም አለፈ ለውበት መጠበቂያዎች ጭምር እንቁላል ሽታው ነው እንጂ በጣም ጠቀሜታና ጠቀም ያለው ብዙ ንጥረ ነገሮች እና ብዙ ቫይታሚኖች ያው በውስጡ የያዘና ለጤናችን ጥሩ ነገር ነው እላችኋለሁ። በዚህ አጋጣሚ ይሄን ቪዲዮ ከመጀመሪያው እስከ መጨረሻው ተከታትላችሁ እኔ የምላችሁ ላይክ፣ ሼር፣ ሰብስክራይብ ማድረጋችሁን እንዳትረሱ። አዲሶቹ ቤተሰብ ሁኑ፣ አብረን እናድጋለን። አግዙኝ፣ እገዛችሁ ያስፈልገኛል። ቪዲዮንም ደግሞ ማስታወቂያውን ሙሉ በሙሉ እያያችሁ እስከ መጨረሻው ባይጥማችሁ እንኳን ትምህርቱ ቪዲዮውን ማስታወቂያውን ማለት ነው እንትን አትበሉት፣ ክፍት ትታችሁ ትሄዱና ቪዲዮ ሙሉ ያው እኔ ግዴታ ስታዩልኝ ይጠቅመኛል ማለት ነው። አንድ ሰው ማዴ ገብቶ አየው ማለት ለእኔ ጠቀሜታ አለው። ቪዲዮዎች ይውልኝ፣ ላይክ ማድረግ አትርሱ። ለሼርም ደግሞ የደረሳችሁ ሼር አድርጉ፣ አንሸራሽሩት እና ቤተሰብ እየሆንን እየተማማርን እናድጋለን ማለት ነው። እስኪ ላንብበው እና አሁን እንዲሁ ያለ ማብራሪያ ላንብበው። እንቁላል በተለያዩ ንጥረ ነገሮች የበለጸገ ነው። በጣም አስፈላጊ ፕሮቲን ይዘት አለው። ሁለተኛ፣ ሶስተኛ የልብ ጤንነትን ለመጠበቅ ያግዘናል ይችላል። የልብ ጤናን ለመጠበቅ ሊያግዘን ይችላል። አራተኛ እንቁላል ጥሩ የኮሌስትሮል ኤችዲኤልን ደረጃ ያሻሽላል። አምስተኛ እንቁላል የቫይታሚን ዲ ምንጭ ነው። ስድስተኛ ክብደት ለመቀነስ
ያግዛል። ሰባተኛ አይን ጤናን ለመጠበቅ ያግዘናል፣ ሊያግዘን ይችላል። አሁን እነኚህ አምስት አይነት ጥቅሞች አሉት። እንቁላል እንዳልኳችሁ ቤታችን እኛ በትንሽ ነገር አንድ ዶሮ ገዝተን ለልጆቻችን ለራሳችን ብዙ ሳር ግዙ፣ ይሄን ግዙ አማይለን ጥራጥሬው በሚተርፈን ጊዜ እንጀራ ምናምን ሲተርፈን እሱን ፈተት አድርገን ብንበትንላቸው ቤታቸውን አጽድተን አንድ መዋያ አንድ ማደሪያ ብናዘጋጅላቸው ቤታችን በቀላል ነገር በትንሽ ነገር ጥርት ያለና ንጹህ እንቁላል እየተመገብን ልጆቻችንንም እናሳድግበታለን። በነገራችን ላይ ብዙውን ጊዜ እንደዚህ በገጠር ክልል ላይ የሚያድጉ ህፃናቶች ልጆች አድገው እንኳን ሙሉ ጤነኛና ጠንካራ የሚሆኑ ናቸው። ለምን? የቤት ውስጥ ወተት ነው የሚጠጡት፣ የቤት ውስጥ እንቁላል ነው የሚበሉት። በቤት ውስጥ ያለ ሁሉ ነገር ምን ልበላችሁ እንትን የሆነ በቃ ንጹህ የሆነ ነገር ስለሆነ የገጠር ልጆች የሚያገኙት ሁሉን ነገር እፍታ ፍታ ከወተት ከአይብ ከእንቁላል ከሁሉም ብዙ ነገርን ስለሚያገኙ ጥራጥሬ ምናሹ ቆሎ ምናምን ነው እንደዚህ አይነት ነገርን ስለሚመገቡ ብዙን ጊዜ ገጠር ያደጉ ልጆች ጤናማና ጉልበት ያላቸው ጥንካሬ ያላቸው በኩራዝ እንኳን ተምረው አድገው በጣም ጥሩ ደረጃ ላይ የሚደርሱ ብዙ ቦታ ላይ የሚደርሱ ናቸው ማለት ነው። የከተማ ልጆችም እንደዛ ያደርጋሉ ማለቴ ሳይሆን የከተማ ልጆች ብዙውን ጊዜ ሁሉ ነገር ከገበያ ተገዝቶ ነው የሚመጣልን። አሁን እኔ አስተዳደጌ ይለያል። እኔ ያደግኩት ከተማ ውስጥ ቢሆን በስነ ስርዓት ወተት ኖሮን ከቤታችን ምንም ሳይጠፋ ቢሆን የበለጠው ደግሞ የልጆች አስተዳደግ ይለያል። ያደጉት ገጠር ነው። ገጠር በበርበሬ የሚበላል እንጀራ፣ ወተትም አይጠፋም፣ እንቁላሉም በጣም አይጠፋም። ሁሉም ነገር ማለት ነው። የተወሰነ ነገር እሸቱ ምኑም ያው አሹቅ ለገበሬ ሲቆላ ጥራጥሬ ይቆርጣጥማሉ። ስለዚህ ጤናማ ልጆች ይሆናሉ ማለት ነው። ልጆቻችሁን በዚህ አጋጣሚ ምንም ነገር ከፓስታ ከመኮረኒ ከምናምን ነገር ይልቅ ማለት ነው እንጀራ እንደ እንጀራ ስጋግሩ እንዳፍለኛ ነገር ማድረግና ማቅመስ ቆሎ ባቄላ አመሳ አመሳ አርጎ ፈቅፈቅ አርጎ እሷን ማቅመስ እንጀራ በበርበሬ አርምደው እንዲበሉ በሽሮ ማለት ትዛለኝ በሽሮ ማለት ነው። እኔ ልጆቼ አንዲትም ቀን እንጀራ በሽሮ አይበሉልኝም። እንደዚህ ይሁን በቃ ተቸግሬ እንኳን ላድርግ ብል በጥበጥ ሽሮ ስበጠብጥ እንኳን ቢያዩ ምናልባት እንደው አንዳንዴ ሽሮን በጠብጥ እንጂ እንዴ ለኛ ነው ለማን ነው እኛ ጫጩትነን እንዴ ሽሮ የምትበጠብጭው ነው የሚሉት። ለዶሮች እንደዚህ እንጀራ ፈትፍተን ስንሰጥ ስለሚያዩ እና ዶሮ ነው እንጂ እኛ ዶሮ አይደለንም ሽሮ ፍትፍት አይወዱም። እና ሽሮት በጣም ይወዳሉ፣ ግን ሽሮ ፍትፍት አይወዱም ነበረ። እና ልጆቻችንን እንደዚህ እንደዚህ አይነት ጥራጥሬዎችን የተለያዩ ጥራጥሬዎችን በአጥሚት መልክ በእንትንም በምግብነት መልክ ብንሰጣቸው የበለጠ የጠነከሩ እና ጤናማ ልጆች እንዲኖሩን ያደርጋል ማለት ነው። ቪዲዮ ከጠቀማችሁ ላይክ፣ ሼር፣ ሰብስክራይብ ማድረጋችሁን አትርሱ። አንዳንድ ነገሮችን እንዲህ የማገኛቸውን ይዤ መጥቼ ደግሞ አነብላችኋለሁ። ለራሴ አንብቤ ለልጆች የሚጠቅማል ብዬ ከምለው ደግሞ ለእናንተም ለቤተሰቦችም ይጠቅማል እያልኩኝ ይዤላችሁ ከተፍ እላለሁ። ዘና ፈታ እያለን እንግዲህ እየተወያየን እየተማማርን አብረን እናድጋለን። እገዛችሁ አሁንም በድጋሚ አይለይ። ኢትዮጵያ ለዘላለም ትኑር። በመላው ዓለም ያላችሁ ኢትዮጵያውያን፣ ኤርትራውያን ከልብ አመሰግናለሁ። እግዚአብሔር ያክብርልኝ። ላይክ፣ ሼር፣ ሰብስክራይብ እያደረጋችሁ አሁንም አብራችሁን ተጓዙ። በስራችሁ ስኬታማ ሁኑልኝ። መልካም መልካሙን ተመኘውላችሁ። ደህና ሁኑልኝ። በሌላ ቪዲዮ ደግሞ ተመልሼ ብቅ እስክል ድረስ ደህና ሁኑልኝ። ዛሬ እኔና ከአንድ ብቻ ነን የመጣ ነው። ቡናችንን በረደ። እስኪ ቡና እየጠጣን ለምን ይችን እንትን አለልን ብዬ ነበር የመጣሁት። ደህና ሁኑ። በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። ላይክ፣ ሼር፣ ሰብስክራይብ ማድረጋችሁን አትርሱ። ከአንዲ እንግዲህ ቤተሰብ ናት፣ የዚህ ቤተሰብ አባል ናት። ደህና ሁኑልን።